بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أيها الإخوة الأخوات، ودنا تكبرات شو واندموش ناعتوش بيالا تشوبات. السلام عليكم ورحمة الله وبركاته. الحمد لله رب العالمين. إن شاء الله بعد الله فكار لتوسنش ديكا عندي تنآية لستوسها تشوه مكرع له الله سبحانه وتعالى بتكبرك علو بقرآن است الله من إلال. فلما نسوا ما ذكروا به فتحنا عليهم أبواب كل شيء. الله سبحانه وتعالى بتكبرك علو من إلال إدروتش هزبوتش أسملكتو عندهم أوني على نبات هنية تانكوا. فلما نسوا ما ذكروا به سووتش بتزناقوا ويدقموا الله سبحانه وتعالى بملك تنيوش عندبت إلاك الله تشون تأزاز مكرن ሳይተገብሩ ወደ ኋላ ሲሉ ሲዘናጉ ማለት ነው። በተዘናጉ ጊዜ ለአላህ ሱብሃነሁ ወተዓላ በረሱ ጊዜ ስራዎቻቸውን ሸይጣን አሳምሮላቸው አላህን ሱብሃነሁ ወተዓላ በተዘናጉ ጊዜ فتحنا عليهم ابواب كل شيء የሁሉንም በሮች ከፈትንላቸው ለአላህ ሱብሃነሁ ወተዓላ የሁሉንም ደጃፎች የኒዕማ በሮችን አላህ ሱብሃነሁ ወተዓላ ከፈትንላቸው በፊት ችግር ነበረ ጥሩ ህይወት መኖር ጀመሩ በፊት በሽታ ነበረ ጤናማ ሆኑ በፊት ረብሻ ነበረ ሰላም ሆኑ ሁሉ ነገር በእጃቸው ሆነ በአሁኑ ሰዓት ቴክኖሎጂ መማየት እንችላለን ሁሉ ነገር ገር በገር ሆነላቸው ኢላ አላህ ሱብሃነሁ ወተዓላ حتى اذا فرحوا بما اوتوا ከዛ በኋላ እስኪደሰቱ ድረስ በጣም ደስ አላቸው ዳር ጥግ ደረሱ ተዘናጉ ያሉበት ሁኔታ በቃ ምቾቱ ሁሉ ነገር አስረሳቸው الله سبحانه وتعالى بسطاتشو نعمة صقا بتام تقدر رسا دستا واستقبوا مالتنا كزام الله سبحانه وتعالى من إلال أخذناهم بغتا دنقت يازناتشو إلى الله سبحانه وتعالى دنقت متانباتشو بموت بتلاي أنت ابتلاء الله سبحانه وتعالى يازناتشو فإذا هم مبلسون كزابوا هل النسو كتسأتشوش نداما من ما درق ما يشلو هجا يقوم باتشو تسأتش هونو عزان هونو ቀሩ ማለት ነው። አላህ ሱብሃነሁ ወተዓላ በዚህ አይነት መልኩ መጨረሻቸውን አደረገ ማለት ነው። እናም እኛም ያለንበትን ሁኔታ ማየት ያስፈልጋል። ሌላም በሌላም አላህ ሱብሃነሁ ወተዓላ ثم بدلنا مكان السيئة الحسنة كزوجة مساساهي هنا حتى عفوا وقالوا قد مس آباءنا الضراء والسراء. الله سبحانه وتعالى مدفون ودطرو نجر سيلوت اللاچو يتشالى هيوت منور سيجمرو تشجرنا كتشجرو وتو ودا دستاو سيمتو ወደ ጥሩ ህይወት ሲመጡ ይሄማ አባቶቻችንና አያቶቻችን ያለፉበት ነገር ነው ችግርም ቀምሷል ደስታም ቀምሷል ይሄ ያለ ነገር ነው ብሎ እንደ ቀላል ነገር ሲያስቡ فاخذناهم بغتة الى الله سبحانه وتعالى فيزناقوك الله سبحانه وتعالى نعمة اللهم مسكن سيتو ወደ اللهم ملسون سيتو دنگت ያዝናቸው الى الله سبحانه وتعالى فهم لا يشعرون الناس ደግሞ ምንም ሳያውቁ دنگت ያዝናቸው الى الله سبحانه وتعالى إذن إنيام راساتشن نقوم بلن ما السبال لبن أهون بلن بات جيزي لي تكنولوجي هلو ناقر ستونال عندان دسو بتقام مياس دستو ناقر موبايلو لاي ميمت أو ميسيجوشنو واتساب لاي فيسبوك لاي حتى إذا فرحوا بما أوتوا الله سبحانه وتعالى يستطاعتشون ناقر لاي دس بلو تقير الرسوم علتنو يا الله انقال قن قرآن انقن الله سبحانه وتعالى يمت اللاتشون ملكتن لما كبل ويدمو لما انباب ይሄን ያህል ደስታና ተነሳሽነት አይፈጠርባቸው ነገር ግን ከሰው ልጅ የመጣላቸውን ሜሴጅ ለማየት አስሬ ሞባይላቸውን ይከፍታሉ እከሌ ምን ላከልኝ እከሌ ሰመናልች እከሌ ፎቶ ላከ የትኛው ዜና ነው ያለው ምንድነው ያለው አዲስ ነገር ያለ ሁሌ WhatsApp እየገባ YouTube Facebook እየገባ ሁሌ ኢንፎርሜሽኖቹን መከታተል ሆነ እኛ ነገር ማለት ነው ነገር ግን ቁርአንን ከአላህ Subhanahu Wa Ta'ala የመጣልን ሜሴጅ ሪሳላ ለማየት ምን ያክል እንጓጓለን ምን ያክል እንደሰታለን يا الله سبحانه وتعالى قال لمن باب مالتنا ايه انجدي هلاتنا مراساتنا من فتشبتنا انده قنام دقمو الله سبحانه وتعالى هنا على ستنجم هنا لا درق اللي نبلن من نجعان نكو الله سبحانه وتعالى من البات يتشال النقر اللي اسكمت اللي هنا من البات يتأيكو النقر هو اللي ميساتهك هنا ايه استدراجنا ميلود نبي صلى الله عليه وسلم بحديثات جوست من الالو اذا رأيت الله تعالى الله سبحانه وتعالى انكايه عند بارع يفلقه النقر مالت ميتأيكو النقر هو اللي ميساتهك هنا ሀብቱን ፈለገ ሀብታም አደረገው የሆነ ነገር እንዲሳካለት ለመነ የሆነ ነገር ቶሎ ቶሎ ያ ነገር ሚሳካለት ሚመኘው ነገር ሚያስቡ ነገር
ሚሳካለት ከሆነ ሁሌም ፖዚቲቭ የሚሆን ከሆነ የሚሆንለት ከሆነ ይላሉ فانما ذلك استدراج ላሉ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ማዘናጋ ነው አላህ Subhanahu Wa Ta'ala ለዚህ ባራ ያደረገለት ያለ ማዘናጋ ነው ሰውየው አላህ ሰጠኝ ያለ በቃ ያኛውንም ያተራምሳል ይሄ እንግዲህ ማዘናጋ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም استدراج من لهم ለዚህ ባሪያ ፈተና ወይ ደግሞ ማዘናጋ ነው ስለዚህ ምን መሆን አለበት አንድ ሰው ሁሌ መጨነቅ መጠበብ ሳይሆን አላህ Subhanahu Wa Ta'ala ያደረገለትን ነገር ተቀብሎ አልহামዱሊላህ ብሎ አላህን Subhanahu Wa Ta'ala አመስግኖበት ህይወቱን መቀጠል ካልሆነም ሰብር አድርጎ ማለፍ ነው ይሄ ነው የሙእሚኖች ባህሪ ማለት ነው እስቲ አንድ ኢንሻአላህ መጨረሻ አንድ ከሰሃባዎች ምክር ካገኘውት ካነበብኩት ካገኘውት ላካፍላችሁ طبعا ሰሃባዎች አንደበታቸው ማሻአላህ ምክራቸው ብዙ ነገር ማስተንተን ያኒ ማስተንተን የሚፈልግ ሰው የሰሃቦቹን ምክር ማለት ይችላል ከሰሃቦች ምክሮች ከሰሃቦች ንግግሮች ብዙ ነገሮችን እንማራለን ማለት ነው አንድ ሰሃቢ ላንሳላችሁ አቡ ሙሳ አልአሽዓሪ የሚባለው ይህ ሰሃቢ በየመን ሀገር ነበር የተወለደው ልክ መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ነው ወደ መካ በመሄድ እስልምናን የተቀበለው ይሄ አቡ ሙሳ አልአሽዓሪ ምን ይላል ስሙ አብደላህ ኢብኑ ቀይስ ኢብኑ ሱለይም ይባላል كبار الائمه الصحابه كصحابوች ግንባር ቀደም የሆኑና በጣም አዋቂ የሆነ ሹጃዕ የሆነ በጀግንነትም ይታወቃል እንዲሁ ሁለት ጊዜ ሂጅራ አድርጓል ወደ ሐበሻም ሂጅራ አድርጓል ወደ መዲና ሂጅራ አድርጓል ይሄ አቡ ሙሳ አልአሽዓሪ رضي الله عنه ይህ ሰሃቢ ነብዩ ሰለላሁ ዐለይሂ ወሰለም ሙዓድን እንኳን ወደ መዲና ወደ የመን ሲልኩት ከሱ ጋር ነበር የላኩት አቡ ሙሳ አልአሽዓሪን አንድ ላይ ነበር የላኩት ማለት ነው ምን ይላል ይህ ሰሃቢ እኛን ስመክ ሲመክር ማለት ነው رواه قسامة بن زهير مبال عند صحابي من إلال خطبنا أبو موسى رضي الله عنه بالبصرة أبو موسى الأشعري رضي الله عنه بصرة وست صحابوش طبعا وده ألم كفلوتش إزاورا له وإقوازا له يهم قدي دينون لما خدمنه مسلمون برتسب لما استردرنه بأزابة قزياتشو حقر لا يمي زوروت ألم لا يمي زوروت مالتنه لدنيا في اللقار اللم እንደኛ ወይ ደግሞ ለሌላ ነገር ፍለጋ አይደለም በስልጣን ፍለጋ አይደለም በተለያየ ነገር አይደለም ለመዝናናት አይደለም ለዲን ብሎ ነው ለላ ኢላሃ ኢላላህ ብሎ ማለት ነው እናም በስራ ላይ ኹጥባ አደረገልን ይላሉ ምን ይላሉ ያ አዩሃ الناስ ኢብኩ ሰዎች ሆይ ሰው ልጆች ሆይ አልቅሱ ይላሉ فإن لم تبكوا فتباكوا ማልቀስ ካልቻላችሁ ማልቀስ እንባው ካልመጣላችሁ ላለማልቀሳችሁ አልቅሱ ሱብሃንአላህ يعني ትርጉም በጣም ጥልቅ የሆነ ትርጉም ነው ላለማልቀሳችን ላለማዘናችን ምክንያቱም ፍለፊታችን የሚመጣው ነገር በጣም ያስፈራል قبر لا فتناዎቹ ነኪርና ሙንከር ይመጣሉ ጥያቄው አለ ከዛ በኋላ ደግሞ የቀብሩን ስቃይ ጭለማውን ይዩት የቀብሩን ጥበት ይዩት ብቸኝነቱን ይዩት ይሄ ያስፈራል ነገም ደግሞ ከዛ በኋላ የውም القيامه ላይ የሚመጣው ነገር የሂሳቡ ጉዳይ የሲራጡ ጉዳይ ጀነት ወይም ደግሞ እሳት ነው ያለው ይሄ ነገር በጣም ያስፈራል በጣም ሰው ልጅ በዚህ ነገር ካላለቀሰ በምን ያለቅሳል ምክንያቱም እቺ ዱንያ ጠፊናት የተወሰነ አመት ነው የሚኖረው 60 አመትም በለው 700 የፈለጋችሁትን በሉት መጨረሻው ሞት ነው አላህ Subhanahu Wa Ta'ala መጨረሻችን ያሳምርልን ምን ይላል فإن لم تبكوا فتباكوا فإن أهل النار يأسات سوج جهنم يقبوا لتا يبكون الدماء حتى تنقطع دم النوم يالك سوت اسكتك يعني اسكي قوم درس ما دم اسكي هالك ادرس دماتشون نوم يالك سوت دماتشون نوم يالك سوت ثم يبكون الدماء አሁንም ደማቸውን ነው የሚያለክሱት የእሳት ሰዎች የጀሃነም ሰዎች አላህ Subhanahu Wa Ta'ala ይጠብቀን እናንተንም እኔንም አላህ ከእሳት ይጠብቀን حتى لو ارسلت فيها السفن لجرت الى ጀልባ እንኳን ብትላክ ጀልባ እንኳን ትሄድበት ነበር እነሱ የሚያለክሱት እንደም ማለት ነው እሱ ላይ ጀልባ እንኳን ቢላክ ጀልባ እንኳን ትሄድ ነበር ሱብሃንአላህ ስለዚህ ያ اخوان البكاء እንደሚታወቀው ማልቀስ የሙእሚኖች ባህሪ ነው የሳሊሆች መንገር ነው እነሱ ያለፉበት የተጓዙበት መንገር ነው ማልቀስ ማለት ነው በአሁኑ ሰዓት ኢላ ናድር ድንገት እንጂ ከሰው ላይ ይሄ ነገር አይታይም በጣም ድንገት በጣት የሚቆጠሩ
ምናልባት በአለም ላይ ብል ማጋነን አይሆንም። ለአላህ ሱብሃነሁ ወተዓላ ብሎ ማልቀስ፣ ለሊትን ቆሞ ማልቀስ፣ አያዎችን ሲሰሙ ማልቀስ የሙእሚኖች ባህሪ ይሄ ነበር። ወላይከ الذين انعم الله عليهم من النبيين من ذريه ادم ብሎ አላህ ሱብሃነሁ ወተዓላ መጨረሻ ዓለም ላይ اذا تتلى عليهم ايات الرحمن خروا سجدا وبكيا خروا سجدا وبكيا نزايا الله سبحانه وتعالى يا رحمن قال سيقرباتو سيسمو بعدامتو غيزي يسون ايا بسمو غيزي بمالقس نبر ميوركوت اسو زندا ميبنككوت سجود ادرغو ود الله سبحانه وتعالى يلقسو نبر ايه نو يا مؤمنوش بحري معناتنو نغرغنيا قرانن سنسما ترغمون انكون سنناوق من ياكلنن راساچن نفتش اني من انتم الله سبحانه وتعالى ود قتنياو منغد يمرا طبعا ايه የሳሊሁሽ መንገር ነው የአንቢያዎች መንገር ነው ሐታ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ኢብኑ መስዑድ ረዲየላሁ ዐንሁ አያት ቁርአን ቀራልኝ አሉት። እርሱ ላይ ቁርአኑ እየወረደ እኔ እርሱ ላይ ቀራለሁ እንዴ ብሎ ተገርሞ ጠየቀ። አዎ ቁርአን ቀራልኝ አሉ። ከዛ በኋላ ነብዩ ኢብኑ መስዑድ ቁርአን ቀራላቸው። ከዛ ይሄን አያላ ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም አለቀሱ። فكيف اذا جئنا من كل امه بشهيد وجئنا بك على هؤلاء شهيدا يا الله سبحانه وتعالى سيسمو مؤمنوچ ሁሉም ያለቅሳሉ ሁሉም ውስጣቸው ሰብሰብ ይላል ውስጣቸው ፍራቻ ይዋጣል ውስጣቸው በድንጋጤ ይዋጣል። ምክንያቱም የወደፊት ነገር በጣም ያስፈራል በጣም ያሰጋል። እነዛ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በታዋቂ ሐዲሳቸው ውስጥ በተናገሩት ሰባቱን ያዝልሁም الله في ظل يوم لا ظل الا ظله ሰባቱ الله يعرش ጥላ ስር ሚጠልላቸው ሰዎች ያኔ الله سبحانه وتعالى ጥላ እንጂ ሌላ ጥላ የባለለበት ቀን የሱ ጥራ ስር የሚሆኑት ሰዎች ورجل ذكر الله خاليا يا سويو ነው ምንድነው አላህን ሱብሃነ ወተዓላ በብቻ ሆኖ በብቻ ሆኖ በጭለማ ሰው ሳይው ማንንም ሳይሰማው ያለቀሰ ففاضت عيناه عينو بانبا يتمولى الله اكبر الله سبحانه وتعالى يوفقن ለብቻ ሆኖ ምናልባት እኛ ለብቻችን ማዕሲያ ልንሰራ እንችላለን። ሰው ሳይን በጭለማ ሰው ሳይሰማን ማንንም ሰው ሳይውቅብን ልንሰራ እንችላለን። ነገር ግን ያቺን ነገር ዘኪ ከሆነን ወይ ደግሞ ቀልጣፋ ከሆነን በምን መልወጥ አለብን? እንደገና ለብቻ ሆነን አሁንም ለብቻችን ማዕሲያ እንደሰራን ለብቻችን ሆነን አሁንም ወደ አላህ ሱብሃነሁ ወተዓላ ማልቀሱ ነው ማለት ነው። ይህ ነው በጣም ዘኪ የሆነ መንገድ ማለት ነው። አላህ ይሄንን ይወፍቅ። ان ابو موسى الاشعري رضي الله عنه بزيه مكرو مندنو منالبات لكسو انكون كالمطالن طبعا ما زنو قال عند سو لهونه غداي لا سيحزن سيتكز كوستو سيچانانق يا تكازينا يا حزنو مندنو طرات ما يهونو مالقس يهونال كذا بوحالا سوليوشنو مالقس يهونال معناتنو سلازي لا مالقساچن سنازن وي دمو لا مالقساچن سنالكس يانغيزي حزنو ማልቀሱ ይመጣል። አላህን ሱብሃነ ወተዓላ እሳት ቀጣት ፈርተን ምናለክስ ከሆነ ያን ጊዜ ኢማናችን እየመጣ ወደ አላህ ሱብሃነ ወተዓላ ምንቀርብበት መንገድ እየገራልን ይመጣል። ካለዛስ ሁሉ ነገር ችላ ምንል ከሆነ ምክሮቹን ችላ ያያልን ያአላህን ሱብሃነ ወተዓላ ቁርአን ወደ ጎን ትተን ሁሉም የሰው ልጆች ሜሴጅ ወይ ደግሞ ሪሳላ ሚያስደስተን ከሆነ የዋትስአፕ ወይ ፌስቡክ ሜሴጆች ወሬዎች ዜናዎች ይሄ ሁሉ يعني ሸይጣን ተጫውቶብን ዘየነ ለሙ ሸይጣን ወአማለሁም ኢላ አላህ ሱብሃነ ወተዓላ ሸይጣን ስራዎቻቸውን አሳመረላቸው የሸይጣንን ፈለግ ሚከተል ሰው طبعا الله سبحانه وتعالى قران لا بتدغاغم ان الشيطان لكم عدو فاتخذوا عدو انما ادعو هذبوا ليكون من اصحاب السعير ايه شيطانك لان انت طلاتاچو نو فاتخذوا عدو طلات ادرغوتنا يازوت በሁሉም በኩል እኛ ነጃህ እንድንወጣ ያረግም እኛ እሳት ከሱ ጋር እሳት እንድንሆን ነው ከሱ ጋር እንድንሰለፍ ነው የሚፈልገው። ስለዚህም ሁሉም በኢባዳዎች ውስጥ ሙእሚኖቹን ይፈታተናል። በሰላት ውስጥ ሲንመልከት ሰላት እኛ ላይ ለውጥ አምጥታለች። ምናልባት 20 አመት 30 አመት 40 አመት እየሰገደል ሊሆን ይችላል። ነገር ግን እቺ ሰላት ለውጣናለች? ሸይጣን አላ እንዴት ለውጣናለች? ሸይጣን ማንከላከል ከሆነ ሸይጣንን ሲራ አውቀን ወደ ኋላ ማንል ከሆነ በጣም ከባድ ነው። አላህ Subhanahu Wa Ta'ala ይጠብቀን። ስለዚህ ቁርአን ሲቀራ የተለያየ ቁርአን ውስጥ የተለያየ አስፈሪ ነገሮች አሉ። ስለ እሳት ሲያወራ አላህ Subhanahu Wa Ta'ala የጀሃነም ሰዎችን ሲያወራ
ጀሃነም የገቡ ሰዎች ስቃያቸውን አላህ ሱብሓነሁ ወተዓላ ሲናገር ወላሂ እውነትም በጣም የሚያስለቅስ ይሄ የማያስለቅስ ከሆነ ምኑስ ያስለቅሳል? አላህ ሱብሓነሁ ወተዓላ ቀልባቸውን አርጥቦላቸው እንዲሁ በሱ ምክር በሱ ተቅጻስ ተመክረው ወደ ቀጥተኛው መንገድ ሚመለሱ አላህ ሱብሓነሁ ወተዓላ ያድርገን። እንግዲህ ለአሁኑ ለዛሬው አላህ ሱብሓነሁ ወተዓላ ሰምቶ ከሚጠቀሙ ሰዎች ያድርገን። ይሄንኑ ለማለት እንፈልገው አላህ ሱብሓነሁ ወተዓላ ወደ እሱ ይመልሰን። አላህ ሱብሓነሁ ወተዓላ ኸይር ነገሮችን ይወፍቀን። وإلى لقاء آخر والله أعلم صلى الله وسلم بارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.